ሰላም ለእናንተ ይሁን፣ በዓለም ዙሪያ ያላችሁ ቅዱሳን። ይህ ከኔ ተማሩ የተሰኘ የውይይት ፕሮግራማችን ነው። ዛሬም ደግሞ በማክሰኞ የትምህርት ፕሮግራም የቀረቡትን ትምህርቶች ምንዳስስበት ምንወያይበት ጊዜ ነው። ፕሮግራሙን ወደ እናንተ ማቀርበው መክብ ክብሩ ነኝ። አብራችሁ እንድትቆዩ በጌታ ፍቅር ጋብዛችኋለሁ። ሰላም ዘንዬ፣ እንደምን አለ? እግዚአብሔር ይመስገን አለሁልክ። እግዚአብሔር ይመስገን። ዛሬ ደግሞ በጣም ደስ የሚል ውይይት እናደርጋለን ብዬ አስባለሁ። እግዚአብሔር ይረዳናል። ዛሬ ትንሽ ወደኋላ ገፋ ብለን የትምህርቱ መነሻ የነበረውን ትምህርት ለማየት ነው የምንሞክረው። አይ ቲንክ ብዙዎች ደግሞ ይህን ትምህርት ሪኩዌስት አድርገዋል፣ ብዙዎች ጠይቀዋል እና ብዙ ጊዜ ካፍ ካንደበትህ ሲሰሙ ሰዎች ወይም የመጀመሪያው ትምህርት ምንድን ነበር ብለው ሲጠይቁ ርዕሱን ሲሰሙ ራሱ ለመማር ለማወቅ ምን እንደነበረ ብዙ ሰዎች ጉጉት አሳይተዋል እና እኔም ፐርሰናሊ በጣም ጓጉቻለሁ ይህንን በደንብ ካንተ ለመስማት። የመጀመሪያው ትምህርታችን እንደው ከኔ ተማሩ ለምን መማር አስፈለገን፣ እንደገና የትምህርት ደግሞ ሂደቶች የክርስቶስ ኢየሱስ የማስተማር መማር ሂደቱ ምን ነበር የሚለውን ካስቃኘህን በኋላ ተጓዥ የሚል ርዕስ ነው የሰጠህን የመጀመሪያው ኮርስ እና ዛሬ ተጓዥ የሚለው ርዕስ ላይ ነው ማለት ነው በደንብ ዲስከስ የምናደርገው። እንደው እንደ መነሻ እንዲሆን ጉዞና ክርስትና ምን ቁርኝት አላቸው? እንደው ተጓዥ የሚለውን ርዕስ ለክርስቲያኑ ማህበረሰብ ስታቀርብ ምን ቁርኝት ቢኖረው ነው ከሚለው ብንነሳ። ቴንኪው፣ በጣም ተባረክ። አንተም ይህንን ትምህርት አሁን እያሰብኩት ራሱ ይህንን እንደምንነጋገር ከተነጋገር ነው በኋላ ወደ 4 ዓመት ወደኋላ ነው የምንሄደው እና ዩቲዩብ ላይም ያለ አይመስለኝም ይሄ ትምህርት። ያኔ ገና መጀመሪያችን ሰሞን ስለነበረ እንግዲህ ብዙ የቪዲዮ ግን እንደ ቸርች ለቸርች የሆነ ዶክመንት ያላት ይመስለኛል እና በጣም ደስ ብሎኛል። ያው አመቶቹ ወደኋላ 4 ዓመት እንደኛ ቸርች እንኳን ቢሄድም ግን ትምህርቱ ዛሬም ከቀን ተቀን የህይወት ምልልሳችን ጋር የተያያዘ ስለሆነ ትምህርቱ እንደ ቅድም ወይ እንዳሁን አድርገን ማውራት የምንችለው ርዕስ ነው ብዬ አስባለሁ እና አንዳንድ ጊዜ ርዕሱን ራሱ መንፈስ ቅዱስ ሲሰጠኝ የተወሰኑ ወራት የሄደ ትምህርት ነው። ስንጀምር ለአንዳንድ ሰዎች ግር ያለ ነበር፣ ተጓዥ ምንድን ነው፣ ወዴት ነው የምንሄደው የሚለው። ግን ምንም በማያሻማ መልኩ ታውቃለህ፣ እኛ ከሆነ የፈለስን አይደለን። ባለፈው በሌላ ርዕስ ያወራ ነው ቢሆንም ይህንን ሀሳብ የፈለስንን ከጨለማ ወደ እግዚአብሔር መንግስትና ያው ፍልሰት ካለ ከአንድ ከነበርንበት አይደል፣ ቃሉ ቀጥታ የቃሉ ትርጉም ከአንድ ከነበርንበት አንድ ተደላድለን ተመስርተን ከነበርንበት ከአንድ ቦታ ወደ ሌላ ቦታ ወደ ሌላ ህይወት መንቀሳቀስ ማለት ነው አይደል። ስለዚህ እኛ ይሄ ቃሉ አንደኛ ከቃሉ ትርጉም ስነሳለን መንገደኞች ነን። ይሄ ሀሳብ በተለያዩ ርዕሶች መዝሙሮች፣ የጽዮን መንገደኛ፣ ተጓዥ ነኝ፣ መንገደኛ ነኝ፣ መንገደኞች ነን የሚሉ መዝሙሮች ወይ ድሮ መዝሙሮች እንደዚ እንዳለው አንዳንድ አቃ አስታውሳለሁ እና የሰው ህይወት ታውቃለህ፣ ልክ ዳግም ከተወለድን በኋላ የተወለድን ቀን አይደለም ወደ ጌታ ልክ በቀኙ ሆኖ እንደተሰቀለው ወይም በአጠገቡ ቆሞ እንደተሰቀለው ዛሬ በገነት ብሎ ይሄ ሰውዬ አመነ፣ ዳነ፣ እዛው ጋር ሞተ፣ የዛኑ ቀን ደግሞ ገባ ማለት ነው አይደል። እና ለሱም ጉዞ ነበረው አይደል፣ ያቺ ከመስቀሉ እስከ መንግስቱ። ልክ እንደዛ ለእኛ ደግሞ የተለየ ነው። ከዳንን በኋላ በምድር ላይ እንድንኖር የተወሰኑ አመታት አሉን። ስለዚህ ከዳንበት ወይም ፈልሰን ከወጣንበት ወይም ከግዞት ከወጣንበት ተይዘን ከነበርንበት ስንለቀቅ ጀምሮ እስክንለቀቅ አንድ ቦታ ነበርን። ተጨቁነን ተገዝተን ባሮች ነበርን አይደል። ከዛ ወጥተን የሚፈለገው ቦታ እስክንገባ ድረስ የምንሄደው ሂደቱ ማለት ነው ተጓዥ የሚለው። ስለዚህ መጽሐፍ እኛን እንደ ተጓዥም ይቆጥረናል፣ እንደገና እንደ ሯጭም አይደለም የሚቆጥረን። በፊታችን ያለውን ትዕግስት በሩጫ በትዕግስት እንሩጥ ብሎ እንደዕብራውያን ጸሐፊ ሩጫ ይለዋል። ይህን ሩጫ ትዕግስት የሚጠይቅ የረጅም ስለሆነ ማለት ነው።
ለዚህ ነው በነፍሳችሁ ዝላችሁ እንዳትደክሙ የሚለው። ሩጫ ላይ ያለበት ሰው ደግሞ ተጓዥ የሆነ እንዳይዝል እንዳይደክም ይፈለግ የለ። ጡንቻው ከዛለ ብዙ መሮጥስ እንደማይችል ልክ እንደዛ። ስለዚህ ክርስትና ከመጀመሪያ እስካሁን ድረስ አሁን በእኛም ዘመን ክርስቶስ ይመጣል ብለን እናምናለን። ምናልባት እንኳን ስላልዳኑ ዘግይቶ እንኳን ከሆነ ወይም የዘገየ ቢመስልም እንኳን ይሄ የህይወት ምዕራፍ ይቀጥላል መጓዝ። ስለዚህ ተጓዥ እንደሆነ ማሰብ በጣም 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 መልካም ነው። ከዛ ውጪ ይህንን ለመማር ወይም ይህን ማሰብ ለምንድነው ያስፈለገን? በዋናነት መንገደኛ ነኝ ብሎ ሰው ሲያስብና ነዋሪ ነኝ ብሎ ሲያስብ በጣም ይለያያል አይደል? ነዋሪ ነኝ ካለ በቃ ሁሉን ነገር ያለበት ቦታ ነው የሚመሰርተው። መንገደኛ ነኝ ካለ ግን በተቻለ መጠን ህይወቱን ቀለል ያደርጋል። ለዚህ ነው አይደለም ሸክምን ቶሎ የሚከብርንም ኃጢአት አስወግደን አይደል የሚለው። ስለዚህ እንደ መንገደኛ ሰው ራሱን ማሰብ ከቻለ እንዴት ቀለል ያለ ህይወትን ለመምራት እድል ያገኛል? ምድር ላይ ለመሰፋት ወይም የሚያልፍባቸው ቦታ ላይ ነዋሪ መስሎ ተሳስቶ እንዳይኖር እዛ ቦታ ላይ ይረዳዋል። እና መንገደኛ እንደሆነ ሰው ሲያስብ በጣም ጤንነት ነው። እውነት ነው። እግዚአብሔር ይመስገን። ደስ ብሎኛል በጣም። እንደው በደንብ በሰፊው ጥልቅ ብለን እንገባለን። መሀል መሀል ላይ ያነሳቸውንም ሀሳቦች እንደው በጥልቀት የምንወያይባቸው አድርጌ የተዘጋጀኋቸዋሉ። እና ታሪኩ በጣም ከእስራኤል ህዝብ ጋር ተቆራኝቶ የቀረበልን ታሪክ ነው። እና እንደው ለመጓዝ አስቀድመህ የሰጠህን ነጥብ አለ መውጣት የሚል መውጣት ሶስት ነገሮችን እንደው አስቀምጠህልናል። እና መውጣት፣ መሄድና መውረስ ወይም መድረስ የሚሉ ሶስት ሀሳቦች እዚህ ትምህርት ላይ ቀርበዋል። እስራኤል ወጥቷል። ሲወጣ ያስወጣውን ጥሪ ያመጣው መለኮት ነው፣ እግዚአብሔር ነው። እና በጣም ደስ ያለኝ ትምህርቱን ሳነበው ሰዎችም አሁን በክርስቶስ ኢየሱስ የመዳን እውነታችንን ስታነሳ መለኮት ጥሪውን ባይጠራ ኖሮ ሰው በራሱ መውጣት የማይችልበት እንደነበር አንስተሃል። እና እንደው ይህንን ጥሪ የሚለው ላይ ሰፊ ጊዜ ወስደን ሌላ ጊዜ እንነጋገራለን። እንደውም ታነሳው ሀሳብ ይኖራል እዚህ ጋር። ልክ ነው። ይሄ መውጣት የሚለው አስወጪው አንዳች መለኮታዊ ኃይልን በማድረጉ ምክንያቱም ያ ሊወጣ የተፈለገ ወይም የወጣው ያ ተይዞ የነበረ አይደል፣ ተጨቁኖ ተገዝቶ ባሪያ ሆኖ የነበረ ስለሆነ አንዳች ኃይል ለምሳሌ ምንድን ያለው ሙሴን ወደ ግብፅ ልክ ሲልከው በጠነከረች ክንዴ ካልሆነ በቀር ሊለቃችሁ እንደማይችል አውቃለሁ ይላል እና እነዚህ ይዘውት ይህን ተጓዥ የነበረውን ማህበረሰብ በክርስቶስ ዳግም የተወለደውን ጨምሮ ማለት ነው፣ ተይዞ የነበረውን አንዳች ሊያስለቅቅ የሚችል ኃይል ያ ጠሪው ምናልባት የተለመደ ቋንቋ ስለሆነ እንደው አቤት ብለን የመውጣት ያክል አይደለም። የጠነከረ ነው፣ ግዛት ነው፣ ኃይል ነው፣ አስገባሪ ነው፣ ጨቋይ ነው እና ደግሞ በኃይል ነው የሚለው። ለዚህ ነው ዘጸአት ምዕራፍ አንድም ላይ እናስጨንቃቸው እንዳይበዙ ከጠላቶቻችን ጋር አብረው እንዳይወጉን ሲሉ ይላል። ስለዚህ ኃይል ነበረው። ለዚህ ነው የሚበልጥ ኃይል ስለመጣ እንጂ ፈርዖን ህዝቡን የለቀቀው ህዝቡን በኃይል ይዞ ገዝቶ ነው የነበረው አይደለም። ስለዚህ ይሄ መውጣት ወይም ጥሪ የሚለው ይዞት የመጣው አንዳች ጠሪው ይዞት የመጣው ኃይል እኛን ከተያዝንበት እንድንወጣ የሚያደርግ ኃይል ይዞ መጪ ነው። ይዞ ነው ጥሪው። ስንወጣ እንዳው ከኪችን ወደ ሳሎን ወይ ከሳሎን ወደ ደጅ አይነት አይደለም። ከሞት ወደ ህይወት ነው። ባሪያ ከሆንበት ነው ነፃ ወጣ ነው። ስለዚህ ሁልጊዜ የታሰረ የተማረከ ሙርከኛ ታውቃለህ። አሁን ለምሳሌ መንግስት ከመንግስት ጋር ዲል ሲያደርጉ ወይም ከተለያየ አንጃዎች ጋር ከሙርከኞች ከታሳሪዎች ጋር አያወሩም። ታሳሪማ በቃ ተይዟል እኮ እዛው ተገዝቶ እየኖረ ነው። እና ለዚህ ነው ወደ ፈርዖን ነው እንጂ ሄደው ወደ ህዝቡ አልሄደም እግዚአብሔር መጀመሪያም። እንደገና ጌታ ኢየሱስም ወደኛ ወደ ምድር ሲመጣ ቀጥታ ወደ መስቀል የዲያብሎስን ስራውን እንዲያፈርስ እግዚአብሔር ልጅ አይደል ወደ አሰረን ነው የመጣው መጀመሪያ ልቀቅ ብሎ ማለት ነው። ከዛ በኋላ ያ ጥሪ ወደኛ ሲመጣ ተይዘን ከነበርንበት በሚበልጥ ኃይል ተለቀን መውጣት። ስለዚህ ጠሪው
ይዞት የመጣው ኃይል ይዞት የመጣው ጉልበት ይዞት የመጣው አቅም እኛ ተይዘንበት ከነበርንበት በሚበልጥ ኃይል ከእጁ ሆኖ በእጁ ያዳነን ከፈርዖን እጅ ተይዛችኋል ሲል ያው ተይዘው እጅ አይደለም ያጃው ስለዚህ በጠነከረች ክንዴ ካልሆነ በቀር ሊለቃችሁ እንዳይችል ሲለሚል ስለዚህ ይሄ ጥሪ የሚበልጥን ኃይል የምንወጣበትን ጉልበት መንጭቀን የምንወጣበትን ጉልበት ነው ይዞ የመጣልን እሰይ እግዚአብሔር ይመስገን እንደው በጣም ሌላ ጊዜ እንደው ይሄን ጥሪ የሚለውን ሰፊ ጊዜ ወስደን እናነሳዋለን እግዚአብሔር በመስቀል የገለጠው ይሄ ኃይል በጣም እንደው ከግብጽም ከፍጥረትም እግዚአብሔር በፍጥረትም ከገለጠው ክንዱ እጅግ የላቀ እንደሆነ መጽሐፍ ይነግረናልና ሌላ ጊዜ ይሄን እናነሳዋለን አሁን መውጣት የሚለው ላይ በደንብ ለማውራትን ሞክርና አሁን በእግዚአብሔር በበረታ ክንድ እንደወጣን አመልክተናልና ከእስራኤል ጋር ግን ተያይዞ ልክ ሲወጡ ከእርሾ ጋር አያይዘህ ያነሳኸው ሐሳብ ነበረ መውጣት ላይ የተነሳና እስኪ እርሾ ምንድን ነው በባይብል ኮንቴክስት እና በአንተ አቀራረብ እርሾ ብለህ አስተማርካትን ነገር እንደው ወደ ኋላ ብለን ብናስታውስ ቴንክ ዩ በጣም ይሄ ትምህርት በጣም ጠንካራ ትምህርት ነው አይደል በአዲስ ኪዳንም በብሉይ ኪዳንም መነሻው ነው በጣም ጎልቶ የምታየው ያው እስራኤል ከግብጽ ሲወጣ ዘጸአት 12 ላይ ያለቃለው ይቃል ለመጀመሪያ ጊዜ እግዚአብሔር ሙሴን ፋሲካን በየአመቱ ህዝቡ እንዲያከብር ትእዛዝ ሲሰጥ መታሰቢያ ያለው በዓል ስለነበረ ይሄን በዓል ሲያከብሩ በዚያን በዓል ላይ የሚመገቡትን ምግብ ይነግራቸው ነበርና ይሄ እርሾ መቼም ለኢትዮጵያዊ በጣም ቅርብ ነው አይደል ለእናቶቻችን ለሴቶች በጣም ይሄ እርሾ ብዙ አይደለም ጥቂት ነው ግን ደግሞ ብዙውን የሚለውስ ነው አይደል ስለዚህ እናቶቻችን ሰፊውን ዱቄት ሰፊውን ሊጥ ይዘው ለቶሎ እንዲደርስላቸው የሚያቦኩበት የሚያቦካ አይደል እና ከዛ ጥቂት ሆኖ ሌላውን የሚወጥ አይደል ስለዚህ ይሄ ታሪክ ተያይዞ የመጣው እስራኤል ታቅ እንደሆነ እንግዲህ በግብጽ ከ430 ዓመት አካባቢ አይደለም ባሪያ የነበሩት በምን መጠን ከዛ ምድር ጋር ተያይዘው እንደነበረ በጣም የምናቀው ግብጽ በነበሩ ጊዜ ሳይሆን ምድረ በዳ በነበሩ ጊዜ ነው ምንም ነገር በሆነባቸው ቁጥር የሚከፋቸው ማንን ሲያስቡ ነው ግብጽን ሲያስቡ ነው ታቃለብ ከመቃብር ጋር ተያይዞ ከምግብ ጋር ተያይዞ ከአለቃ ጋር ተያይዞ ከመሪ ጋር ተያይዞ ኢቭን ከመቃብር ጋር ሁሉ ተያይዞ እስራኤል የሆነ ነገር በሆነ ቁጥር ምን ያህል ብርቱ እንደነበረ አየ ከዛ ምድር የህይወት ስርዓት ጋር አታችድ ነበሩ በጣም እና አወጣጣቸው ሲወጡ ድንገት ቢመስልም ግን በእግዚአብሔር ፕሮግራም ለአብርሃም የገባውን ኪዳን አስቦ አይደል አየው ሰማው እና አወቁ እነዚህ ሶስቱ እግዚአብሔር የህዝቤን መከራ አየው ይላል ጩኸታቸውንም ሰማው ይላል የደረሰባቸውንም አወቁ የሚል ቃል አለ እነዚህ ሶስቱ ናቸው አሁንም ለኛ ክርስቶስን ወደ ምድር እንዲመጣ ምክንያት እኮ አየው ሰማው እና አወቁ ከዛ ወረድኩ ነው ስለዚህ እንዲወርድ ምክንያቱ እነዛ ሶስቱ ናቸው ስለዚህ ለእግዚአብሔር ድንገት አይደለም ለህዝቡ ግን ድንገት ነው ይመስለው አይደል ስለዚህ ሲወጡ ከነሙሉ ትዝታው ከነሙሉ የህይወት ስርዓታቸው ከነሙሉ የግብጽ ዓለም ተሸክመዋት ነው ባለፈው ተናገር ያለው አንድ የታወቀ እግዚአብሔር ሰው አሜሪካዊ ነውና ሲናገር እስራኤል ከግብጽ በአንድ ለሊት ወጡ ይላል ግብጽ ግን በ40 አመት ወጣች ከውስጣቸው ይላል እና ለ40 አመት ግብጽ ተታገላቸው ነበር ስለዚህ በጣም የተያያዙ ስለነበሩ ቀጥሎ ሊመጣ ያለውን ለመቅመስ ሊመጣ ያለውን የከነአንን ዓለም የሚደርሱባትን ሀገር ለመናፈቅ አልቻሉ በምን መጠን ከግብጽ ጋር ተያይዘው ነበር የወጡትና ይሄ እርሾ የሚለው ቃል አመልካች ነው እንደ ጥላ ሆኖ የሚያገለግል ግን ደግሞ በክርስቶስ ሙላት አግኝቶ የተገለጠው ነት ቢሆንም ማለት ነው ስለዚህ እግዚአብሔር ህዝቡን ከግብጽ ሲወጣ ይዘውት የሚወጡት ምንም ነገር እንዳይኖር ፈልጎም ነበርና ምልክት እንዲሆን እርሾንና የእርሾን እቃ እቃውን ሲያዩት እንዳይላቸው
እንዴ እንዳይሉ ለህዝብ አዲስ ስርዓት ፋሲካን ልጆቻቸው እንኳን በመድረ በዳ ቢጠይቁ ባርነታቸውን ሳይሆን መውጣታቸውን እንዲያወሩ ይላል። ነጻነትን እንዲያወሯቸው ህዝብን ይህንን ይንገሩ ለልጆቻቸው። ምን ይንገሩ? እግዚአብሔር በታላቅ ክንድና ጣቱ ከግብጽ አወጣን ብለው ህዝቡ ባርነትን ሳይሆን መውጣቱን እንዲነግሩት ነጻነቱን መፈታቱን ይንገሩ ብሎ ይሄ ብቻ እንዳይመስል ደግሞ ተዝካለ እንዳውም 12ቱ ድንጋዮች በውሃው ጥልቅ ውስጥ የሚገኙ እነዛ ዮርዳኖስ በተከፈለ ጊዜ ኢያሱን አውጣና አቁማቸው ምንድነው ብለ ከጠየቁ ለልጆቻቸው ነገሯቸው እግዚአብሔር በድንቅ ደግሞ በተአምራት እንዴት አሻግሮ ወደ ከነአን እንዳገባችሁ ብሎና ስለዚህ የእግዚአብሔር የልቡ ፍላጎት የእግዚአብሔር የልቡ ፍቃድ የነበረው ህዝቡ ሲወጣ ይዞት የሚወጣ እንዳይኖር ካወጣው አምላክ ጋር ብቻ እንዲወጣ ይዞት የሚወጣው እንዳይኖር አመልካች እንዲሆን ይሄ ፋሲካ ሞት ያለፈበት ፓሻ የሆነበት ያ ታሪክ በእነሱ ቤት ፋሲካን ሲያከብሩ እርሾ የሌለው ምግብ ይብሉ ከተላንት የቀጠለ ሳይሆን ከመውጣት የጀመረ ታሪክ ስላላቸው ሞት ያለፈበት ሞት ካለፈበት ቀን እንዲጀምሩ ከፋሲካ ቀን እንዲጀምሩ እና በኩር ከተቀጣበት ቀን ታሪካቸው እንዲጀምር አይደል? ለካውን እኛ ታሪካ የጀመረው በመስቀሉ ነው። ምንም መዝሙሮች አሉ። ልክ እንደዛ የእስራኤል ታሪክ የጀመረው ከዛ ነው። ስለዚህ አሮጌውን ትተው ከአዲስ እንዲጀምሩ ከመውጣት እንዲጀምሩ ከበጉ ደም እንዲጀምሩ ከደም እንዲጀምሩ እግዚአብሔር ገና እኮ ገጸጻት 11 ላይ ወጡ አይደል? ገና 11 ላይ ነው ወጡት 12 ላይ ነው ሰጣቸው የነን ስርዓትና ያለ ትላንት እንዲቀጥሉ ማለት ነው። ዛሬያቸው ከትላንት የተያዘ ሳይሆን ከመውጣታቸው ከተአምራታቸው ከአዲስ ባይዘው ወይ እርሾውን ብቻ እንዳይመስልኩ አዲስ የቀን አቆጣጠር ጭምር ነው ጀመሩት አይደል? አዲስ የቀን አቆጣጠር፣ አዲስ ስርዓት፣ አዲስ ህይወት እንዲህ አድርገው ሲጀምሩ ከትላንት የቀጠለ ምንም ነገር እንዳይኖራቸው ሲል ምልክት እንዲሆን እግዚአብሔር እርሾ የሌለውን ምግብ እንዲበሉ ከማዘዝ ጀመረ። እርሾ ታቃለ ስትበላ እንጀራው የዛሬ ነው፣ እንጀራው ግን የትላንትና የእርሾ ውጤት ነው አይደል? ዛሬ እናቶቻችን የሚጋግሩት ምግብ ቤትም ብንሄዳውን የምናየው እርሾ ከትላንት የመጣ ነው። ከትላንት የመጣ እንደሆነ የምታውቀው ምንድን ነው? የዛሬው ልጥ አብኩቶት ነው። ስለዚህ በእያንዳንዱ ቀን የሚመረተው እንጀራ ከየማጀቱ ቤት ከትላንት የመጣ እርሾ የተነካካ ነው። ይህ እንዳይሆን ብሎ እግዚአብሔር አዲስን ስርዓት የጀመረበት ይሄ ስርዓት ታውቃለህ፣ እንደ ጥላ ሆኖ ያገለገለው ይመስልን ፍጹም የሆነው ክርስቶስ ደግሞ ሲገለጥ ስጋ የለበሰ እውነተኛ ታሪክ ነው። ስለዚህ የእርሾው ታሪክ አላለቀም። አሁን ከእኛም ጋር ከመጽሐፍ ቅዱስ አንጻር ብለህም ስለጠየቀኝ የእርሾ ታሪክ ታውቃለህ፣ በአዲስ ኪዳንም አስወግዱ ይላል። ለምሳሌ አሮጌውን ሰው ወይም አሮጌውን ልምምድ እዛ አንድ ቃል ላንብብ። እንግዲህ በምድር ያሉ ብልቶቻችሁን ሁሉ ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትም ጣዖትን ማምለክ የሆነ መጎምጀት ነው። በእንደነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት እንደዚህ ተመላለሳችሁ ይላል። አየህ፣ ልክ እኛም ልክ አሕዛብ ይላል ኤፌሶን ምዕራፍ 4:19 ላይ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልቦናቸውም ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውን በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይልና፣ እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱም ተምራችኋል ይልና፣ ፊተኛ ኑሯችሁን እያሰባችሁ የሚል ቃል አለ አይደል? እንደሚታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ይሄ ፊተኛ ኑሯችሁን እያሰባችሁ ማለት ልክ እኛም ተጠርተን የወጣንን መቼም በኋላ እናወራለን ብዬ አስባለሁ። ስለዚህ ይሄ እርሾ አሁንም ምን ያክል ምን ማለት ነው? ወደኋላ የሚመልስ ማለት ነው አይደለም? ከወጣ በኋላ እንዳትወጣ። ወጥተሃል እኮ እግርህ ወጥቷል፣ እንዳልወጣህ በህይወት ወጥተሃል። የሚስብ የሚመልስ ትላንት ኤክስፒሪየንስ ያረከው የነካኸው የኖርክበት የነበረ የህይወት ስርዓት አለ አይደለ? እሱን መልሶ በዚህኛውም አዲስ ህይወት ላይ ያኛውን አምጥቶ ልክ እስራኤልም ከግብፅ ተውሰው በምድረ በዳ እንዲሰሩት ይገደዱ እንደነበረና
ምንም እርሾንና የእርሾን ዕቃ ከቤታቸው ቢያወጡ የግብፅን ልምምድ ግን ከልባቸው እንዳላወጡ ይሄ ለውድቀታቸውም ሰበብ እንደሆነ ታውቃለህ። እና እርሾ በዚህኛውም ኪዳን በጣም ብርቱ ፈተና ነው። ለምን ገላትያ 5:1 ላይ ምር የሚለው በነፃነት እንድንኖር ክርስቶስ ነፃነት አወጣን ይልና እንግዲህ ጸንታችሁ ቁሙ ይልና ገና እንደገናም አይደለም የሚለው ባርነት ቀንበር። ይሄ ባርነት ቀንበር ሩቅ አይደለም፣ ትንሽ ዞር ካልክ አለ ነው አይደል? ልክ ሙሴ ጳውሎስ እንዳለ ህጉ በተነበበ ጊዜ መጋረጃው እስካሁን በላያቸው ይኖራል አይደለም የሚለው። ወደ ክርስቶስ ግን ነገር ይኸው ዘወር ማለት ነው አይደል? ስለዚህ ይሄ መውጣት የሚለው ቃል እርሾሁ በፍጹም ተለቅልቆ የተደፋ ካልሆነ ከውስጣችን ለመመለስ አቅም ያገኛል፣ ለመያዝ አቅም። አሁንም እንዲህ ነው ብሎ እነ ጳውሎስ በዋናነት ይታገሉ የነበረው አሁንም ትላንትና ይኖሩበት የነበረውን ፊተኛ ኑሯቸውን የፊተኛ ኑሮ ባህሪዎቻቸውን እንዲያስወግዱ ይነግራል። ስለዚህ እርሾ አሁንም በሰው ህይወት ላይ በጣም ከፍተኛ ሚና አለው። እግዚአብሔር የተባረከ ይሁን። በጣም ደስ የሚል ሀሳብ ነው እያነሳን ያለ ነው። እንግዲህ አሁን እስራኤል ከግብፅ ባርነት እኔ ወጣው ብለናል። ንጽጽሩን ስናመጣ ደግሞ አሁን አዲሱ ማህበረሰብ ወይም ክርስቲያን ደግሞ በክርስቶስ ኢየሱስ ያመነው ሰው ደግሞ ከዓለም ስርዓት አሁን ቅድም እንዳነበብክልን ሁለት ጥቅሶች ከዓለም ስርዓት ከጨለማው እንደውም ቆላሲስ ላይ እንደዛ ነው የሚለው ከጨለማ አፈለሰን የሚለው ከዛ መንግስት ወደ ፍቅሩ ልጅ መንግስት አፈለሰን የሚለው እና የቅዱሳን ማህበረሰብም የወጣንበት አለ ማለት ነው። እና ሁለቱም ላይ እግዚአብሔር ታምራቱን አሳይቷል። ሁለቱም ላይ እግዚአብሔር የበረታውን ክንዱን በሚገርም ሁኔታ እግዚአብሔር እንዳሳየ ማየት እንችላለን። አይ ቲንክ ቤተክርስቲያን የሚለውም የግሪክ ቃል ተጠርቶ የወጣ ህዝብ ማለት ነው አይደለ? እንደው ትንሽ ስለ ቸርች መውጣት ትንሽ ብታወራን አያይዘህ። እንግዲህ አንዳንድ የመጽሐፍ ቅዱስ አስተማሪዎችም ባይዘዌ የብሉይ ኪዳኗን ቤተክርስቲያን የሚሉት ከግብፅ የወጣችዋን እስከ ከነአን ያለችው ያንን የመጀመሪያዋን ቤተክርስቲያን ብለው ለዚችኛዋ ቤተክርስቲያን እንደ ጥላ ነበረች ብለው ሲያስተምሩም የተወሰነውንም እውቀት አውቃለሁ። እንደምታውቀው ልክ እስራኤል የነበሩበት ነበር አይደል? የነበሩበት። ስለዚህ ጣሪው ጠርቷቸው ከነበሩበት አይደለ እንዲወጡ የሚያደርጋቸው። ልክ እንዲሁ እኛም የነበርንበት አለ። እንደዚህ ነው የሚለው አይደለም? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ ይልና በፊት ተመላለሳችሁባቸው ይላል። ምን ማለት ነው? በፊት ሲል የነበርንበት ነበር ማለት ነው። ጴጥሮስም ይህንን ወደ አስደናቂውን ብርሃን ለማብራራት ሲፈልግ ከድቅድቅ ጨለማ፣ ስለዚህ የነበርንበት ነበር አይደል? የተቅበዘበዝንበት ያለረኛው የነበርንበት። ስለዚህ ስንጠራ ከዛ ጨለማ ከዛ ባርነት ከዛ ተይዞ ከነበረበትና እንደ ባሪያ ሆኖ አምላክ የሌለው መስሎ ከነበረበት ከዚያ ስፍራ ነው ባለቤቱ ወይም የእረኞች አለቃ ጴጥሮስ ደግሞ እንደሚለው ወደ ነፍሳችን እረኛና ጠባቂ፣ አሁን ግን ምናላችሁ ነው የሚለው ተመለስን። በፊት ግን እንደዛ አልነበረም፣ የተቅበዘበዝን ነበርና አይደል? ስለዚህ ጥሪው አሁን ለምሳሌ ፈርዖን የመሰለው ይሁን እሺ፣ አምላክ አላችሁ ይሶኬ፣ አባት አላችሁ እሺ፣ ግን ለምን ትወጣላችሁ ነው አይደል? ይሄ ለምን እንድትወጣ ማንም በተለይ እነዚህ ባሪያ አድርገው የገዙን የነበሩት እንድንወጣ አይፈልጉም። አሁን ራሱ የወለ ከንቱነት ፍጥረት ተገዝቶ እየኖር አይደለም? ስለዚህ እዛው እንዲኖሩ ነበር አይደለም የሰጣቸው የነበረው። ያው ታውቀዋለህ ይህን ቃል ዘጸአት ላይም እና አንድ ጊዜ ግን ትንሽ ያዘንላቸው መስሎ ራቅ ብላችሁ እያመለካችሁ ተመልሳችሁ አትውጡ ነው። ኦኬ፣ ወደዚህ አሁን እኛም ወዳለንበት ስትመጣ እቺ ምድር የምትሰጥህ ግብዣ ይሄንን ነው። ጥሩ ነው፣ በጣም ሃይማኖት ጥሩ ነው ነው የምትልህ ወይም ደግሞ እነዚህ ይዘውን የነበሩ ከነበርንበት እንድንወጣ ፈጽመው የፈቀዱ አይደሉም። አሁንም እድል ካገኙ እኮ እኛን ከወጣንበት ለመመለስ አይደል እንደገና በባርነት ቀንበር አትያዙ ሲል እንደገና ይዘው ሊመልሱን አይደለ። ስለዚህ ጥሪ ማለት ይሄ ነው። ከአንድ ተይዞ የነበረ በስራ ተይዞ የነበረ
ገዢ ወይም ማለቃ ወይ ጨቋኝ ነበር ያ ማህበረሰብ ይገባኛል ባዩ ባለቤቱ ወይም ደግሞ ዋጋ ከፋዩ ጥሪ አድርሶ ሲመጣ እኛን ከነበርንበት አቤት ብለን ይወጣንበት ማለት ነው እና ያ መውጣታችን አክሌሽያው ተጠርታ ከነበረችበት ጨለማ ወደ ብርሃን ይወጣችበት አይደል ፍጥረት አሁንም ጨለማን ስለወደደ ክርስቶስን ለመቀበል ይሻይልም ምክንያቱም ማንንም በክርስቶስ ቢሆን በብርሃን ስለሚኖር ጨለማን ወዶ ባርነትን ወዶ መገዛትን ወዶ ለከንቱነት ተገዝቶ ይኖራል እና ተጠርቶ መውጣት አክሌሽያ ይሆነልን ያ ጠሪው ከነበርንበት ተጨቁነን ተይዘን ከነበርንበት ከዚያ ደሞ ወደ ታየልን ወደዛ ተጠርተን ይወጣንበት ማለት ነውና ይሄ መውጣት ከነበርንበት ደግሞ መግባት ጠሪው ወደ አዘጋጀልን ጫፋችን ያ ማለት ነው ስለዚህ በብሉይ ኪዳንም በጸጸአት ላይ የሆነው ይሄው ነው በክርስቶስ ኢየሱስ ደግሞ ስጋ ለብሶ በእኛ መካከል ደግሞ ሲመላለስ ይሆነልንም ይሄው ነው በእያንዳንዳችን ጊዜ ደግሞ በየክፍላችን ጠራ አሁንም በእኛም ዘመን ላይ አቤት ይያልን ወተናል ተይዘን ተጨቁነን ከነበርንበት እየተጠራን ወተናል ማለት ነው ይሄ ጥሪ ባይዘው ያሁንም ለፍጥረት ሁሉ ነው አይደል ይሄ ጥሪን ኤክስክሉድ ያደረገው ማህበረሰብ አለ ብዬን ያላስተምርም አላምንም ይሄ ጥሪ ለፍጥረት ሁሉ ነው አይ እግዚአብሔር ፈቃድ በክርስቶስ ወደኛ ወደ ፍጥረት ሁሉ ነው ስለዚህ ይሄ ጥሪ አሁንም ነው ይሄ ጥሪ ስለዚህ ይሄ ታሪክ እንደ ማህበር ነው በእስራኤል ላይ የሆነው በእኛ ግን በእያንዳንዳችን በየግል ህይወታችን የሆነ እውነት ነው እግዚአብሔር ይባረክ እንደው በጣም መጨረሻ ላይ ያነሳህልኝን ሐሳብ ለተመልካቾቻችን ምናልባት በዚህ ሰዓት የሚመለከቱ ሊኖሩ ይችላሉ በተለያየ አይነት የሃይማኖት ጎራ ውስጥ ሆነው የሚመለከቱ ሊኖሩ ይችላሉና አንዳንድ የነጻነት ታሪኮችን ዝም ብዬ ሳነብ ነጻነቱ ከሆነ በኋላ ያልሰሙና እንደው ሀገር መስተካከሉን ሳይሰሙ በሆነ ድብቅ ባለች ሰፈር ውስጥ ይኖሩ የነበሩ ሰዎች እንዳሉ አስተውያለሁና ነጻነቱ ሆኗል ግን አለመስማታቸው እና ምናልባት ይሄንን የነጻነት ጥሪ እንግዲህ ከግብጽ የወጣው ህዝቡ ተጠራርቶ ነው እንግዲህ አንድ ማህበር ስለሆነ እንደ ማህበር ነው ተጠራራውና ይሄኛው ጥሪ ግን እንደ ግል ሲሆን ያልሰሙ ይኖራሉ መቼም ይሄንን ጥሪ ያልሰሙ ነጻነትን በክርስቶስ ኢየሱስ የታወጀው ነጻነት ያልሰሙና ለነሱ ምታቀርበው መልእክት ካለ ጥሪውን ብታስተጋባልን እግዚአብሔር መስገን ይሄ ጥሪ መቼም በእግዚአብሔር ለፍጥረቱ ያለው ልቡን ያሳየበትና አሁንም ደግሞ በክርስቶስ ኢየሱስ ሆኖ መሬት ላይ የተገለጠ እውነት ነው ይሄ ጥሪ ናልባት ይህንን ድምፅ ለሚሰሙ በአጋጣሚ ለከፈቱ ወይ ደግሞ በሆነ አጋጣሚ ይህን ድምፅ ለመስማት እድል ለሚያገኙ ሁሉ ጣሪው አሁንም እጁን ዘርግቶ ዋጋ ከፍሎ እጁን ዘርግቶ አሁንም ይጠብቃል ከያለንበት እንደገና ተጠርተን እንድንወጣ እኛን ከገዙበት ነፃ እንድንወጣ ኢየሱስ ክርስቶስ የሞትን ጣር አጥፍቶት ተነስተዋል እግዚአብሔር የሞትን ጣር አጥፍቶት በእኛ መካከል ተነስተዋል ከሙታን መካከል በኩር ሆኖ ተነስተዋል ይሄ ጥሪ አሁንም እኛ ተይዘንበት ከነበረ ወደ እግዚአብሔር መንግስት እንድንወጣ ለፍጥረት ያላለቀ የሆነ ዘመን ላይ መጨረሻ ያለው የሆነ ዘመን ላይ በሩ ይዘጋል አሁን ግን በሩ አልተዘጋም ምናልባት ይህን ድምፅ ለምትሰሙ ሁላችሁም ጌታ ኢየሱስ ክርስቶስ ይወዳችኋል ወደዚህ የህይወት ጥሪ ወደዚህ የዘላለም ግብዣ ወደዚህ የዘላለም የህይወት ጥሪ ዛሬም በእናንተ ጆሮ ላይ ይሄንን መልእክት እናስተጋባለን አልሰማውም እንዳትሉ ሰምታችኋል አላየሁም ልትሉ አትችሉም እግዚአብሔር ከህሊና ጋር እግዚአብሔር ከአእምሮ ጋር ፈጥሯችኋል እግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ለተፈጠሩ ሁሉ የሚል ቃል አለ የሚኖሩበትን የመኖሪያ ዳርቻና የሚኖሩበትን የእድሜን ገደብ እግዚአብሔር ፈጥሯል እና ምናልባት እግዚአብሔርን መርምረው ወይም ፈልገው ያገኙት ዘንድ ተብሎ ተጽፏል ስለዚህ ህይወት ከመኖር ያልፋል ህይወት የመኖሪያ ዳርቻን ከማግኘት ያልፋል ህይወት እግዚአብሔር እድሜን ሲሰጥ በሰጠ እድሜ ላይ እግዚአብሔርን እንዲያገኙ ምክንያቱም ጻፊው ሲናገር ሆኖም ከእያንዳንዳችን የራቀ ከእያንዳንዳችሁ የራቀ አይደለም ይላል እና ዛሬም ከመብላት በላይ ከመልበስ በላይ ከማግባት ከመውለድ በላይ ወይ ደግሞ አንዳችን ነገር ከማግኘት ከማጣት በላይ የሰራይ ማን ነው
በዚህ ምድር እንድኖር የፈቀደልኝ ማን ነው ብላችሁ ከሳሪያችሁ ጋር እንድትገናኙ ውስጣችሁ እንዲጠይቅ ከእግዚአብሔር ጋር ደግሞ እንድትገናኙ በክርስቶስም በኩል ደግሞ ከአብ ጋር እንድትታረቁ ዛሬም ይሄን ግብዣዬን አቀርባለሁ። Thank you በጣም Thank you ዘኒ እግዚአብሔር የተባረከ ይሁን። አሁን ደግሞ ወደ ቀጣይ ርዕሳችን እንሄዳለን። እንግዲህ መሄድ የሚጀምረው ሰው ከወጣ በኋላ ነው። ይሄ መድረስ የሚችለው ደግሞ መሄድ ሰው ነውና ሁለተኛ ላይ እንደረስ ያነሳህልን መሄድ የሚለው መራመድ ተጓዥ ጉዞ ላይ ቀደም አያይዛን ስተህልናል። ከክርስትናና ጉዞ በጣም የተቆራኙ የተያዙ ነገሮች ናቸው። ጻፊያንም በአዲስ ኪዳን ከጉዞ ከሩጫ ጋር አያይዘው ነው ጻፉልን ብዙ መልእክቶቻቸውንና እዛ ላይ በጣም ያነሳው አንድ ሐሳብ አለ። ለመሄድ መሰረታዊ ከሆኑ ነገሮች መካከል አንዱ ግብን ተልሞ መሄድ ነውና እንደውዚያ አካባቢ ትንሽ ነገር ብታወራን። ቴንኪው የመለስከኝ ነው ደም ወደ አራት አመት በኋላ በጣም ደስ ብሎኝ ነው ማውራው ይሄንን ነው። መቼ ስለ ግብ መነጋገር በጣም ትክክለኛ አንድ አማኝ የት እንደሚደርስ አውቆ አይደል? እኛ እንስሳ አይደለንም። እኛ በመልኩ ደግሞ እንደምሳሌው ተፈጠርንና ግብ ያለው ህይወት እንድንመራና እንድንኖር ተጠራን። ብርቱዋን እግዚአብሔር ይመስገን። ግን ይሄ ከዚህ ተነስቼ ለመለሰልህ ብርቱ ፈተና ምንድነው? ይሄ መጀመሪያው ከግብ እንዳንገናኝ ስለ ግብ እንዳናስብ ስለ መጨረሻ እንዳናስብ ስለ ማር እና ወተት ስለምታፈሰው ስለ ከነአን ሰው እንዳያስብ አየ። ስለ ግብ ለማውራት በጣም ጥሩ የሚመቸን ለካውን እስራኤልን ታሪክ ዝም ብለ ስታነሳው ብዙ ነገር ነው አይሞሬ ላይ የሚመጣው። ምን ማለት መሰለህ? ለምሳሌ ለአንዳንዶቹ ከከነአን ይልቅ የግብጽ ሽንኩርት ይበልጥባቸው ነበር። ለአንዳንዶቹ ከመና ድርጭት ይበልጥባቸው ነበር። እና ከደመና የሚሾሙት አለቃ ይበልጥባቸው ነበር። በጣም እኮ ለንጽጽር የማይመች ነው። ለምሳሌ ሰልሉ ብሎት ይችላል ዘልቁ ምዕራፍ 13 እና 14 ላይ የሚሰለለውን አገር እኮ ግብ ነው። ያ መጨረሻ ላይ ነው የሚገቡበት ጫፉ ነው። ስለ መጨረሻ 12 ሰው ተልኮ ከየነገዱ 10ሩ ይዞት የመጡት ሪፖርት በጣም ብዙ ሰባኪያን የሚሉት ነገር አለ አይደለም? አይተውና ታይተው መጡ የሚለው እሱ እንዳለ ሆኖ እነሱ ማርና ወተት የምታፈሷን አገር ሰልለው ሲመጡ ትዝ ያላቸው ግብጽ ነው። አንተ እዛ እንትን እንዲናፍቁ እንዲከጅሉ የሚያደርግ ነገር አይተው ሰልለው ፍሬውን ቆርጠው አይተው ተደንቀው የመጡበት ቦታ ላይ ከ12ቱ 10ሩ ግብጽ ተዘብሏቸው ነው የመጡት። አይ ለነዚህ ሰዎች ግብ ምንም ነው። ግብ ምንም የሆነው አንድ ያልተፋታቸው ግብጽ ስለነበር ነው። ምን ማለት ነው ይሄ? እግዚአብሔር ሰርቶ ከጨረሰው ካሰናደው አምላኩ እግዚአብሔር ከሆነለት ቴሪቶሪውን እግዚአብሔር ካስከበረለት ያ መልካ ምድር እኮ ነው አይደል? ሄዶ አይቶ የመጡት ከዛ እግዚአብሔር አምላካቸው ይሆናል፣ አገራቸው ያ ይሆናል። ከዛ ገራፊ የላቸውም ማለት ነው፣ አባት ነው የሚኖራቸው። ለንጽጽር እኮ አይቀርብም። ከዛ እንደገና ደግሞ ምድረ በዳ ላይ እየሄዱ ጫፉን እንዲያዩት ነው ሰልሉ ያላቸው። መጀመሪያ ለሙሴ ነግሮታል። ቀጥሎ ደግሞ ለ12ቱ ሄዱ እንዲያወሩ ነው መተው ይዘውት ከመጡ የመጡት ሪፖርት ከናንት ግቡን አይተው ወይም ደግሞ የሚታየውን ጫፉን ሄደው ሰልለው መተው ግብጽ ተዝብሏቸው ነው የመጡት 10ሩ። ለዛውም እኮ ይገርማል። ታውቃለህ በእግዚአብሔር ተቀስፎ ነው የመጡት እና 10ሩ ይዘውት የመጡት ሪፖርት ስለ ግብ በሚወራበት ቦታ ላይ እስቲ ማን ነው ጎበዝ የሚመልሰን ወደ ብለው ለምንድን ነው እርሾ አልወጣ አለ ከታሪካቸው ከድሚያቸው እንዴ? በጣም ብዙ አመት እኮ ኖረዋል። ይገርማል። ይሄ ታሪክ እኮ ብዙ አመት ከኖሩ በኋላ የተፈጠረ ታሪክ ነው። ምድረ በዳ ላይ ቆይተዋል።
የእግዚአብሔር መግቦት አመራር ጥበቃ ከክፉ እንዴት እንዳዳናችሁ በጣም ብዙ ነገር እኮ የእግዚአብሔርን እጅ አይተዋል እኮ ከብዙ የእግዚአብሔር እጅ በኋላ ነው የታሪክ ተፈጠረው። እኔ የግብ ዋናው ተግዳሮት ስለ ግብ እንዳናስብ የሚያደርገን ትላንትናና ስለ ግብ እንዳናስብ የሚያደርገን አሁን እነዚህ ሁለቱ ብርቱ ፈተናዎች ናቸው። ትላንትናና አሁን ምን ማለት ነው? እንዳልኩ ለምሳሌ እነ ጳውሎስ በብርቱ ነው ስለዚህ ነገር የጻፉት። አንዳንድ ያልተገባ ነገር በቅዱሳን መካከል ሲያዩ ይሄ እኮ ቀድሞ ከነበራችሁበት ያመጣችሁት ነው፣ በፊት እንዲኖራችሁ ነበር ብለው በፍጥነት የሚያገናኙት በፊት ከነበሩበት። ይሄ ምን ያህል ስለ መንግሥተ ሰማይ በሚወራበት ጉባኤ መካከል እነሱ መካከል በፊት ከነበሩበት ከቆሮንቶስ ከተማ ስበው ያመጡት ኃጢአት ቸርች ውስጥ ገብቶ ይታገላቸው ነበር። የከተማው ታቃል አሁን ስለ ሎዶቅያ ስናነብ በከተማ ውስጥ የነበሩ ታሪኮች ናቸው አይደለም። ለምሳሌ በከተማ ውስጥ ይወርድ የነበረ አንድ ወንዝ ነበር አይደለም፣ ለብ ያለ ውሃ እና እንደገና ደግሞ በጣም የመዋቢያ እቃዎች ፋብሪካ የነበሩባት ከተማ ናት። የዚ የከተማውን ተጽዕኖ ነው ቸርች ውስጥ ይዞት የመጡት። ስለ መንግሥተ ሰማይ በሚወራበት እባካችሁ ልግባ በር ክፈቱልኝ አብሬያችሁ እራት ልብላ በሚባሉበት መሀል ላይ በእነሱ መካከል ጉልበት ገዝቶ ይኖር የነበረው የከተማውና ቀድሞ የነበሩበት የህይወት ምልልስ ነው። ይሄ አሁንም ድረስ ግብህን እንዳታስብ ያደርግሃል። ሰው ተደብቆ የሚፈልገውን ለማድረግ እድል ያገኘ ይመስላል። እርሾ ሊጥ ቢሆን ይታያል፣ በአደባባይ እንገስጸው ነበር። አይታይም፣ እርሾ ነው፣ ጥቂት ነው፣ እንደ ቅንጣት ነው። ሰው ልቡ ጥጉ ጋር ነው የሚቀመጠው፣ ትንሽዬ ነገሩን ነው የሚይዘው። አየህ፣ ያ ከመቅደስ የወጣ ውሃ ትዝ ይልሃል? ውቅያኖሱን ፈውሶ እቋሪውን እኮ አልፈወሰም። እቋሪው ግን አይፈወስም ነበር ይላል። እቋሪ የሚደፈን ነው እንጂ አይፈወስም። የሆነ እቋሪ የሆነ እርሾ ውስጥህ ካለ አትድንም። በጣም በፕሮግራሞችና በእምነት ልምምዶች ምክንያት የተወሰነ ገርበብ ትላለህ፣ የተሻለ ይመስልሃል እንጂ እርሾ ከቤትህ ካልወጣ እቃውን አውጡ ሲል ኢንዲኬት የሚያደርገው በህይወትህ የምትነካው ነገር አሁንም ከግብህ እንድትፋታ አሁንም ስለ ግብህ እንዳታስብ ስለ ጫፍህ እንዳታስብ የሚያደርግህ የምትጎተትበት እርሾ የመጀመሪያው አንዱ እሱ ነው። ሁለተኛውን በኋላ ልናወራው እንችላለን። ሁለተኛው ዛሬ የሚለው ዕለታዊ በእያንዳንዱ ቀን የሚደርስባቸው የነበረው ህይወት ይሄ ነው ህይወት ይላሉ። ተነስተው ከሚሄዱበት እንዲህ ነው በቃ ይሄው ነው ይላሉ። ከዚህ የሚነሱት ከዕለታ ህይወታቸው እየተነሱ ህይወቶቻቸውን ያብራሩት ነበር። ይሄ አሁንም ፈተና ነው። ባይዘወይ እዛ ፊልጵሶስ 3:18 ላይ ነው አይደል የሚለው ስለ ግብ የማያስቡ ሆዳቸው አምላካቸው ነው፣ ክብራቸውን በነውራቸው ነው፣ ሀሳባቸውም ምድራዊ ነው ይላል። መጨረሻቸው ጥፋት ነው ይላል። ስለ መጨረሻ they don't care። እዚሁ እንትን ላይ ነው ያሉት፣ ስለ ግብ አያስቡም። የነሱ አልቲሜት ጎል ምግብ ነው፣ ክብር ነው፣ ማንነታቸው ነው። ከዛ ከዕለታዊ ህይወት ተነስተ መንፈሳዊውን ነገር ማብራራትና ከትላንትና ህይወት ተነስተ ህይወትን ስታብራራ በቋሚነት ከግብህ ተፋተህ እንድትኖር ያደርጋል። ስለዚህ ስለ ግብ ብታወራ ዕለታዊ ህይወቱን ነግሮ ይኮንናል። እንዲህ ነው ታዲያ የምኖር ያለብኝ ይለዋል። እስራኤል ፈተናው ሁለቱ ነበር። ስለዚህ በዋናነት እርሾ፣ ቀጥሎ ደግሞ ዕለታዊ ህይወታቸው። በቃ በእነዚህ ምክንያት እስራኤል ይመረር ነበር። አየ፣ ስለዚህ ስለ ግብ ሲያወራቸው አይሰሙም፣ ሲያሳያቸውም አያምኑ። አንተ በስመ አብ። አየ፣ ከማየት በላይ ነው ትዝታ። ዋው የሚያስብለው ነገር ወይኔ ግብፅ ሰርፕራይዝ አይሆኑ ቢኖር ኖሮ እንዲህ እንሆናለን ብለው አየ እግዚአብሔርን በጣም ያሳዘኑበት እግዚአብሔር እዛ ጋር በጣም የተለየ ባህሪው ተገልጧል። ታውቃለህ፣ በቃ ብሎታል እኮ እግዚአብሔር ሙሴ ራሱ። እና የተለየ ባህሪው የተገለጠው ለምንድን ነው? እስኪያወሩ አልተገለጠም። ልክ አውርተው ሁለቱና አስሩ አውርተው ከጨረሱ በኋላ እግዚአብሔርም ተገለጠ። አንገባም ያላችሁት አትገቡም አለ፣ ትገባላችሁ ያላችሁት። ለእግዚአብሔር የነበራቸው እምነት
ኢያሱ ግን ልዩ መንፈስ ነበረበት እግዚአብሔርም ከርሱ ጋር ነበር ወደ ገባበትም አገባው ሁሉ ይላል እግዚአብሔር ቃልና እነዚህ ሁለቱ የግብ ፈተናዎች ናቸው አሁንም አባቶቻችን በእምነት ድል ነስተው በሚገርም ሁኔታ ግባቸው ላይ ያነጣጠሩበት ዋናው ምክንያት ከተላንት የተፋቱ ናቸው የሚበልጠውን አይተው ነበርና እንደገና ዛሬ በሚደርስባቸው ነገር ሁሉን ይያጡ ሲኖሩ የሚበልጠን አይተዋልና ቢያጡ በነበረው በሚያዩት ግብ እምነታቸውን ልባቸውን ስለጣሉ አሁን ላይ በሚደርስባቸው ነገር እንደ ልዩ ፈተና ሲደርስባቸው የተለየ ነገር አድርገው ሳይቆጥሩ ለእግዚአብሔር ክብርን እየሰጡ ግባቸውን ይያዩ ቀጥለዋል እንደዚህ አይነት ሰዎች አይልክ ጳውሎስ የኋላ አይነታውለ ወይ ረሳለው ይላል አሁን ያስቁትንስ እንዳለ ያስቁ ቆጥራለው በፊት ደግሞ ያለው ለሚያዝ ስለዚህ ግብ የሚያዩ ከተላንት የተፋቱ አሁንን የተው ናቸው ስለዚህ እስራኤል የነበረበት ብርቱ ፈተና የግብ ፈተና ትላንትና ይመልሰዋል የትላንት ልምምድ ብዙ ትልልቅ ነገር የሚሰበክ ግን ተደብቆ የሚያመነዝር አስደናቂ አገር የተሰናዳለት ግን ተደብቆ ያህዛብን ሴት የሚያገባ እግዚአብሔር ስለመጨረሻቸው የሚነግራቸው ግን አይ ያ ድቡልቡል ሽንኩርት ያለ የግብጽ ሽንኩርት ባይዘው ድቡልቡል ነው አንድ ጊዜ አይቼው ነው በእውነት ቀመስኩት ራሱና ይሄ ነው የግብጽ ሽንኩርት ብለውኝ እዚህ ኢትዮጵያ ውስጥ አንድ ሆቴል አይቼው እንደ አንድ ዲሽ እንደ ምግብ አይነት ቀርቧል እዛ ሰው ያነሳ ሲሄድ እኔ አላወኩም የመጀመሪያ ቀን ወሳነ ምንድነው ይሄ ስለ የግብጽ ሽንኩርት ነው አለኝ እንዴ እንደዚህ ድቡልቡል ነው እንደዚህ ቦታ አግኝቶ ሰው ይሄ ይስበዋል ያ ትዝታው ከባድ ነው አየ ትዝታው ከባድ ነውና የግብ ፈተናዎች ትላንትናና አሁን ናቸው በተለይ በተለይ የትላንትና ለምንብድ ያለው ሰው እንዴት የተገዘገዘ ሰው ነው መሰለ አሁን አንዳንድ ዛፍ ተገዝግዞ አያስታውቅም የሆነ ነገር ሲመጣ ሲወድቅ ነው እኛ ምን ሰማው ግን እኮ መውደቅ የጀመረው ያንቀን አይደለም ቆይቷል መውደቅ ሲጀምር አየ ይሄ እርሾ እንደዚህ ነው ጥቂት ነው ትልቁ ማንነትን የሚጥለው የሆነ ቀን ላይ ነው ግን በከብዙ ሂደቶች በኋላ ነው ይሄ እንደው የሚሰሙኝ ሁሉ ተረጋግተው በደንብ መጻፋቸውን ከፍተው ቢሰሙኝ ደስ ይለኛል እንደው ይሄት ፕሮግራም አይደለም ይሄ ዛሬም ልዩ ልዩ ፈተና በህይወታችን በየቀኑ ይመጣል ይሄን በኋላ እናወራዋለን ግን ይሄንን እግዚአብሔር ይረዳናል የወደቀ አይነሳ የሳተ ሳይመለስ ተስፋ አለው ያኛውን ግን አሶግዱ ነው የሚለው የትላንትና ለምምድ እርሾ ድብቅ የሆነ አይደል የሸሸጉት ያ ወጥመድ ሆኖ የያዛቸው ሚል መዝሙር ላይ ያለ ዳዊት የተናገረው ቃል ሸሽገዋል የሚገለጠው የሆነ ነገር ሲፈጠር ነው ግን አለ ዝም ብሎ ይኖራል በቃ ዝም ብሎ ይኖራል ተደብቋል አሁን በኑሩ ማል ጊዜ ሰላም ነው ሰውየውም ደና ነው አንድ የአይምሮ መምተኛ ነበር ሰፈር ውስጥ እና ብቻውን ነበር ሰፈር ውስጥ አብሮት ሰው ማንም የለም እና በቃ ቤተሰቦቹ እንዲቀየር ብለው ሱቅ ከፍተው ሰጡት ሱቅ ከፍተው ከዛ ደና ሆነ እየሰራ ያለ የሆነ ቀን ላይ ሌላ ሰው ያላ እንትን በሽተኛ እንዴ አለ እንዴ እኔ ብቻ እኔም ብዬ ነው እኮ እዚህ ገቡ በመስኮት ዘሎ ወጥቶ አንዳንድ ጊዜ ደና የሚመስል አሁን በሰላሙ ጊዜ ሰላም ነው እኮ በደም እየሰራ ነበር ሱቅ ምናምን እኮ በጣም አይ እርሾ ነገር ለመምዱ አይታይም ከስር ሊጡን ነው ከኩፍ የሚያደርገው እንጂ እርሾ አይደለም ኩፍ የሚለው እሱ አሁንም የት ነው ያለው ታች ነው ያለው ይገርማል እና እንደ አይነት ለመምዶች ሲገለጥ ነው የሚታወቁት ቁጣ ንዴትን አስወግደን ሲል እነዚህ የትላንትናዎቹ ዓለም ለመምዶች ናቸው በሰላሙ ጊዜ የማይገለጥ የሆነ ነገር ሲፈጠር ልክ እንደዚህ እርሾ ያለበት ህይወት የሆነ ቀን ላይ ብቅ የሚለው ድንገት የመጣባቸው እንዳይመስል አሁን ሽንኩርቱ የመቃብር ስፍራ ድንገት የመጣብዮች ይመስላል ነው አይደለም እንደዛ አለ ውስጣት ይዘውት ነው ወጡት እንዴ እስጢፋኖስ ይሄንን እኮ ብሎታልና ምን ያክል እስራኤል በግሩ ወደ ከነአን ይሄደ በጣም አስደንጋጭ ቃል አለ በልባቸውም ወደ ግብጽ ተመለሱ የሚል ቃል ይሄዱ እነሱ ልባቸውም ይሄደ ነው እግራቸውም ይሄደ ነው አይ መጨረሻ ላይ ግን ይውል ሰው ልቡ ባለበት ነው አመስገቡ ስለዚህ ልባቸው ወደ አለበት ቀሩ አይደል ምን ማለት ነው ፊዚካሊ ስታያቸው ይሄዱ ነው በውስጥ ስታያቸው ግን እየተመለሱ ነው
እና አይናፍቁም ማርና ወተቷን ሚናፍቁት ራስ ወይኔ ከብዝላል ወይኔ ዱባ አሁን አንተ ዱባ አሁን ዱባ ያምራቸው ነበር ይገርማል እኛ ሀገራን እርጉዞቹ እንኳን አሁን ያምራቸው ብዙ ነገር ያምራቸው እና እርሾ በጣም ከባድ ለዚህ ነው አንድ ሰባኪ ሲናገር ልክ አንድ ሰው ወደ ጌታ ሲመጣ መጀመሪያ የለቀቀው ነገር ከሌለ ይላል እድሜ ዘመኑን ሁሉ ይከተለዋል ምክንያቱም በመህንድስና ዓለም ታቃለ ከኔ ልቅ አንተ መሐንዲስ ነህ ታች መሰረት ላይ የሰዓት አንድ ሳንቲም ወደ ላይ ሲወጣ ስንት ነው የሚሆነው አይደል ህንፃውን ሲጀምር ግን በጣም እኮ በትንሽ ዝንፈት ነው የሚጀምረው ስለዚህ መሰረቱ ላይ ከሳትክ እድሜህን በጣም ፕሪቴንድ ታረጋለህ ታስመስላለህ እንጂ እድሜህን ሁሉ ይከተልሃል እመነኝ በጥሩ ንግግር በጥሩ ልብስ በጥሩ ምግብ በጣም አጀብ ምናምን መሬቱ ክራውድ ሊሆን ይችላል እመነኝ እርሾ ካለች ግን በቃ እንደዛ ነው እና ይሄ በጣም ከባድ ከግብ የሚያፋታ ስለ ግብ እንዳትናፍቅ የሚያደርግ ከባዱ የእስራኤል ፈተና ያሁን ዘመን የኛም ፈተና ነው ለማለት ነው።